ክቡራትና ክቡራን አድማጭ ተመልካቾቻችን ዛሬ የምናቀርብላችሁ መጽሐፍ የኢህአዴግ የቁልቁለት ጉዞ ከ2005 እስከ 2010 የስብሰባዎች ወግ በሚል ርዕስ ብርሃነ ጽጋብ በ2011 ዓ.ም ተመረጠ ካሳተሙት መጽሐፍ ላይ ይሆናል። ይህን መጽሐፍ ኢትዮጵያ ሁሉ እንዲያውቀው ሊደረግ የሚገባው እንደሆነ አዘጋጆቹ እንረዳለን። ምክንያቶቻችንን እኛ ከምን ነግራችሁ ይልቅ አድማጮቻችን ልብ ብላችሁ ምክንያቶቹን ነቅሳችሁ ማውጣት እንድትችሉ እንተውላችኋለን። እንደተለመደው ላይክ እና ሼር አድርጉ። ስለተነበበው ጉዳይም አስተያየታችሁን ስጡን። እናመሰግናለን። የመለስ ጉባኤ 2005 ዓመተ ምህረት መጋቢት ወር ነው። በውሃት ታሪክ ለመጀመሪያ ጊዜ ምርጡ የድርጅቱ መሪ አቶ መለስ ዜናዊ የማይገኙበት ጉባኤ ለማካሄድ ዝግጅት ተጠቃሏል። ጉባኤው በአቶ መለስ ተሰይሟል። ጉባኤ መለስ ተብሏል። ውሃት የሚመራው የትግራይ ህዝብ ከነችግሩም ቢሆን ከደርግ ውድቀት ማግስት ጀምሮ እንደ ማንኛውም ኢትዮጵያዊ የተረጋጋጠለት የሰላምና ልማት ተስፋ የበለጠ ተሻሽሎና ተጠናክሮ እንዲቀጥልለት ይፈልጋል። ከአቶ መለስ በኋላ መሪ ድርጅቱ ተዳክሞ ተስፋው እንዳይጨልምበት ያለው ስጋት ከውስጥ አምቆ ይዞ ለጉባኤው ከፍተኛ ድጋፍ እያደረገ ይገኛል። መላው የህዋት አባላትም ሆነ አመራሮች የህዝቡን ስሜት ይጋሩ ነበር። በከባዱ ፈተና ውስጥ የላቀ እድል ተፈጥሯል። የድርጅቱ ዓላማ ከናቶ መለስ ስልፈተ ህይወት ጋር ተያይዞ ተቀባይነቱ ከፍ ብሏል። አብዛኛው የትግራይ እና የሀገራችን ህዝቦች ለአቶ መለስ የነበራቸውን ፍቅር በከፍተኛ ሀዘን ከመግለጻቸው በላይ የተጀመረውን የህዳሴ ጉዞ ለማስቀጠል ከዳር እስከ ዳር ተነሳስተው አልገብተዋል። ፓርኮች፣ የተፈጥሮ ሀብት እንክብካቤ መንገዶች፣ የተለያዩ ተቋሞች፣ የህዳሴ ግድብ መዋጮ፣ ጉባኤዎችና ስብሰባዎች ወዘተ በአቶ መለስ ተሰይመዋል። የአቶ መለስ ማስታወሻ ሆኗል። አብዛኛው የአገራችን ህዝብ የነበሩበትን ችግሮች በመቅረፍ የላቀ እድገትና ብልጽግና ለማስመዝገብ ከመቼውም በላይ ተነቃቅቷል። ህዝቡ የአቶ መለስ ሌጋሲ ለማስቀጠል በከፍተኛ ሁኔታ ተነቃቅቶ ከባዱን አደራ ለኢህአዴግ መሪነት አሸክሞታል። አንጋፋዎቹ የህወሓት አመራሮችም የህዝቡና የአባሉ ስሜት ይገነዘባሉ። ነገር ግን በመተካካት አፈጻጸም ሳቢያ እርስ በርሳቸው በስልጣን መገፋፋት ውስጥ ናቸው። ውስጥ ለውስጥ አንጀታቸው እየተቃጠለ ከላይ መልካም ጓዳዊ የትግል ግንኙነት እንዳላቸው ለማስመሰል ይጥራሉ። አንዳንዶቹ ድርጅቱን የመሰረቱ እና ከምስረታው ጀምሮ ከአመራርነት ውጪ ሆነው አያውቁም። ቢሆንም በዚህ ጉባኤ ከማዕከላዊ ኮሚቴ አባልነት በክብር እንዲሰናበቱ ተወስኗል። ጉባኤው ከመጀመሩ በፊት የህወሓት ማዕከላዊ ኮሚቴ ተሰብስቦ የመተካካቱን እቅድ ለመተግበር አንጋፋዎቹን በፍላጎታቸው ይሰናበቱ ዘንድ ማመልከቻ እንዲያቀርቡ ተመካክሯል። ነገር ግን በፍላጎታቸው ለመሰናበት ያመለከቱት ከአምስት የማይበልጡ የማዕከላዊ ኮሚቴ አባሎች ከመሆናቸው በላይ በዚሁ ጉባኤ እንዲሰናበቱ ከሚጠበቁት ውጪ ሆነው ተገኝተዋል። ስለሆነም ማዕከላዊ ኮሚቴ መተካካቱን አስመልክቶ በድጋሜ ተወያይቷል። አሁንም ቢሆን አንጋፋዎቹ በማዕከላዊ ኮሚቴ አባልነታቸው መቀጠል አለብን የሚል ግልጽ አቋም አራምደዋል። አንጋፋዎቹ ከአቶ መለስ ህልፈተ ህይወት በኋላ ያለው ሁኔታ ግምት ውስጥ በማስገባት የመተካካት እቅዱ ተከልሶ በማዕከላዊ ኮሚቴ አባልነት መቀጠል እንዳለባቸው አምኗል። በውጭ አገር ተመድበው ሲሰሩም ጭምር የድርጅቱ ማዕከላዊ ኮሚቴ አባል በመሆን ትልቅ ዋጋ ስለሚሰጠው ትግሉን የበለጠ ለማጠናከር ልንተካ አይገባም የሚል አስተያየት የሰነዘሩም ነበሩ። የተወሰኑ አዳዲስ የማዕከላዊ ኮሚቴ አባሎች ደግሞ አንተካም የሚለውን አቋም ከመቃወማቸውም አልፈው የአቶ መለስን ሌጋሲ መጻረራቸው ለአንጋፋዎቹ ነግረዋቸዋል። አንጋፋ አመራሮቹ ኋላ በመጡ የማዕከላዊ ኮሚቴ አባላት ፊት ለፊት ስልጣን ፈልጋቸዋል መባላቸው ከልባቸው አዝነዋል።
በመጨረሻ የሚያንጋፋዎቹ ፍላጎቱን በመቃረን የህዋት ስራ አስፈጻሚ ኮሚቴ ተሰብስቦ እንዲተኩ ወስኗል። ከዚያም አልፎ አንጋፋዎቹ በማዕከላዊ ኮሚቴ ለመቆየት የጸና አቋም የሚያዛቸው ወሬ ሾልኮ በመውጣቱ ጥቂት ለማይባሉ የድርጅቱ ካድሬዎችን መድረስ ጀምሯል። የስልጣን ጥመኞች ስለመሆናቸው በጥቂቱም ቢሆን ሐሜት ተጀምሯል። መተካት የለብንም የሚሉ ነባር አመራሮች ተቃውሟቸው ለጉባኤተኛው በግልጽ ካቀረቡ የስልጣን ጥማት ያላቸው ያስመስላቸዋል። አቶ መለስ በህይወት ያሉ ራሳቸው ተሳትፈውበትና አምነውበት የተቀመጠው የመተካከክት እቅድ መቃወም ከልክ በላይ ከብዷቸዋል። ነገር ግን ስንመራቸው በነበሩ ጥቂት አመራሮች ተገፍተናል በሚል አንጀታቸው ተቃጥሏል። ቢሆንም ደስተኞች መስለው በጉባኤው በክብር ተቀምጠው መሳተፋቸውን ቀጥለዋል። የድርጅቱ ስራ አስፈጻሚ ኮሚቴ ድርጅቱ የወሰነውንና የትግሉን ቀጣይነት የሚያረጋግጠው የመተካካት እቅድ ለመተግበር በአቋሙ ጸንቷል። ስለሆነም የአቶ መለስ ሌጋሲን የማስቀጠልና አደራቸውን የመፈጸም ጉዳይ መሆኑን በጽኑ አምነው አንጋፋዎቹን በዚሁ ጉባኤ ለማስተናበት ቆርጠው ተነስተዋል። በፍላጎታቸው ማመልከቻ ያላቀረቡትንም ጨምረው በተቀመጠው ቅደም ተከተል የማዕከላዊ ኮሚቴ ምርጫ በሚካሄድበት ጊዜ ስም ዝርዝራቸውን አቅርበው ለማሰናበት ዝግጅታቸውን አጠናቀዋል። አንጋፋዎቹ መቆየት ነበረብን የሚል አስተሳሰብና ቅሬታ እንዳላቸው ስለሚያውቁ በጉባኤው እንቅፋት እንዳይፈጥሩ በጥንቃቄ እየተከታተሏቸው ነው። በድርጅቱ አንጋፋና የድርጅቱ ወሳኝ አመራሮች መካከል የተፈጠረው የስልጣን ሽኩቻ ነቀርሳ አብዛኞቹ የጉባኤው ተሳታፊዎች አያውቁም። የተፈጠረውን ጠብ የሚያውቁት እርስ በርሳቸውና ጥቂት የቅርብ ደጋፊዎቻቸው ብቻ በመሆኑ አልፎ አልፎ በጉባኤው የሚሰነዘሩ የመገፋፋት ምልክት የሚያንጸባርቁ ሐሳቦችም ልብ ያላቸው የለም። በግብረ መልስ የሚሰጡ መልሶች ቀንነት የጎደላቸው መሆናቸውም እንዲሁ ነበር። በጉባኤው ዋዜማ የፓነል ውይይት ተካሄደ። ፓነሉ በአቶ ስዩም መስፍን የተመራ ሲሆን አቶ አባይ ጸሐዬ፣ አቶ መለስ እስከ ደርግ ውድቀት በሐሳብ አመንጭነት የነበራቸው አስተዋጽኦ፣ ጀነራል ሳሞራ የኑስ፣ አቶ መለስ ወታደራዊ ሳይንስ የማመንጨትና የመምራት ብቃታቸው፣ አቶ ቴዎድሮስ አጎስ፣ አቶ መለስ በ1993 ዓ.ም በተካሄደው ተሐድሶ ያበረከቱት ትሩፋት፣ እንዲሁም አቶ አስመላሽ ወልደ ስላሴ አቶ መለስ በሽግግር ቻርተር እና ሕገ መንግሥት በማርቀቅ የነበራቸውን ድርሻ በቅደም ተከተል አቅርበዋል። በጥሩ ዝግጅት አቶ መለስ ዜናዊ በትግሉ ወቅት የነበራቸውን አስተዋጽኦ ለመግለጽ ችሏል። አቶ መለስ ሁኔታዎችን ከሩቅ የመመልከትና ፈተናዎችን ለመሻገር የሚያስችሉ አዳዲስ ሐሳቦች በማመንጨት ወደር የማይገኝላቸው መሪ እንደነበሩ በዝርዝር ሲቀርብ የጉባኤው ተሳታፊዎች ስሜታቸው ተነክቷል። አብዛኞቹ ተሳታፊዎች ፓነሉን በጽሞና ከመከታተላቸው በተጨማሪ በከፍተኛ ሐዘን ውስጥ ሆነው አልፎ አልፎም እንባቸውን በዝምታ እያፈሰሱ ነበር። በሐሳብ ወደ ኋላ ተጉዘው አቶ መለስን በትዝታ ቃኝተዋቸዋል። የጉባኤ ተሳታፊዎች ድህረ አቶ መለስ ስለሚኖረው ሁኔታም በስጋትና በጭንቀት ተመልክተውታል። በመድረኩ በግልጽ ባይናገሩም በርከት ያሉ ተሳታፊዎች ለካ ድርጅቱ ከአቶ መለስ ውጪ የሚረባ መሪ አልነበረውም፣ ለካ ከዚህ በኋላ አቶ መለስን የሚተካ መሪ አይገኝም፣ ለካ የተገኘው ተስፋ ለአደጋ ሊጋለጥ ይችላል በሚል ጭንቀት ተውጠዋል። ነባር የድርጅቱን አመራሮች በመተካካት ሳናባክን ከወቅቱ የድርጅቱ አመራሮች ጋር መተጋገዝ አለባቸው የሚል ሐሳብ መጉላት ጀምሯል። ተሳታፊዎቹ በዚህ ሁኔታ እያሉ ጉባኤው ተጀምሯል። ከጠዋቱ 2:30 ሆኗል። መጋቢት 10 2005 ዓ.ም ነው። 11ኛው የህወሓት ጉባኤ እንደተለመደው በሰማዕታት ሐውልት አዳራሽ ውስጥ በዝክረ ሰማዕታት በይፋ ተከፍቷል። ከጉባኤ ተሳታፊዎች ፊት ለፊት ጉባኤውን እንዲመሩ የሚመረጡ 5 የፕሬዚዲየም አባላት የሚቀመጡባቸው ወንበሮች ተደርድረዋል። በአምስቱም ወንበሮች መሃል በሚገኘው አንዱ ወንበር ላይ የአቶ መለስ ዜናዊ ፎቶግራፍ በትልቁ ተቀምጦ ይታያል። አቶ መለስ በድርጅቱ ጉባኤ ለመጀመሪያ ጊዜ በአካል ቢለዩም ከሚመረጡ 5 የፕሬዚዲየም አባላት መካከል አንዱ ሆነው በምስልም ቢሆን ጉባኤውን ለመምራት እንዲሰየሙ ተወስኗል። የስብሰባው አዳራሽ ስሜት በሚኮረኩሩና ተስፋ በሚያጭሩ መፈክሮችና ምስሎች አሸብርቋል፣ ደምቋል።
ከሁሉም በላይ ግን ከጉባኤው ተሳታፊዎች ፊት ለፊት በትልቁ የተሰቀለው የብዙ ሰማዕታት ታጋዮች እና የአቶ መለስ ትልቅ ምስል በጋራ ሆኖ ደምቆ ይታያል። ጉባኤተኞቹ የተሰቀለው የገለጋዎቹን ሰማዕታት ምስል በተመስጦ እየተመለከቱ በሐዘን ስሜት ውስጥ ከመግባታቸው በተጨማሪ ቁጭትና ወኔ የቀሰቀሰባቸው ይመስላል። በዚህ ሁኔታ የመክፈቻ እና የድጋፍ ንግግሮች፣ ለጉባኤው የተዘጋጁ ዘፈኖች እና ሌሎች የጥበብ ዝግጅቶች በተከታታይ በመቅረብ ላይ ይገኛሉ። የዝግጅቱ ይዘቶች ስለ አቶ መለስ የላቀ መሪነት እና ሌጋሲያቸውን የማስቀጠል ተልእኮ ያጠነጥኑ ነበሩ። የጉባኤው ተሳታፊዎች ከፓኔሉ ውይይት በባሰ በሐዘንና ለቅሶ ስሜት ውስጥ ተውጠዋል። አልፎ አልፎም ጉባኤተኛው ከአቶ መለስ መሪነት ውጪ የሚኖረው ጉዞ ስጋት አድሮባቸዋል። አብዛኞቹ ጉባኤተኞች በዚህ ስሜት ውስጥ እያሉ የመክፈቻ ስነ ስርዓቱ ተገባደደ። የመድረክ መሪው ማይክሮፎኑን ተረክበው ወደ ሌላ የጉባኤው አጀንዳ እንሸጋገራለን አሉ። በመቀጠልም አቶ አባይ ወልዱ የድርጅቱ ሊቀመንበር ለዝክረ መለስ የተዘጋጀው ሰነድ ለጉባኤተኛው በንባብ አቅርበው በጉባኤው ይጸድቅ ዘንድ ወደ መድረኩ ጋበዟቸው። አቶ አባይ ወልዱ የዝክረ መለስ ሰነድ ለጉባኤተኛው በንባብ አቀረቡ። አቶ መለስ በድርጅቱ የትግል ጉዞ ያበረከቷቸውን ተጠቃሽ ስራዎች ለታሪክ ማጣቀሻ እንዲሆን መዘጋጀቱ አውስተው በቀረበው ሰነድ የሚጨመርና የሚቀነስ ጉዳይ ካለ እንዲቀርብ ተሳታፊዎቹን ጋበዙ። ነባር አመራሮቹ በሰነዱ ይዘት የጎደሉትን እንዲጨምሩ ተከታታይ አስተያየቶች ከመሰጠታቸው በላይ የሰነዱ አደረጃጀት እንዲስተካከልና ተጨምቆ አጠር ባለ መልኩ እንዲዘጋጅ ተቆም። አንዳንዶቹም በአስተያየታቸው ውስጥ ሊቀመንበሩን ጨምሮ ሰነዱን አዘጋጅተው ላቀረቡ አመራሮች አቅማቸውን የማጣጣል ሁኔታ ይስተዋል ነበር። የወቅቱ የድርጅቱ ሊቀመንበር አቶ አባይ ወልዱ ስሜታቸውን ዋጥ አድርገው የተሰጡትን አስተያየቶች ገንቢ መሆናቸውን ተናገሩ። በመቀጠልም በተወሰኑ ንጥቦች ተጨማሪ ማብራሪያ በመስጠት ቀሪው በህወሓት ስራ አስፈጻሚ ኮሚቴ ታይቶ እንደሚስተካከል የማጠቃለያ ሐሳብ አቀረቡ። እግረ መንገዳቸውን ሰነዱ በማዕከላዊ ኮሚቴ ታይቶ የቀረበ መሆኑን በመግለጽ በጉባኤው መድረክ ሐሳብ ላቀረቡ አንዳንዶቹ ለምን በማዕከላዊ ኮሚቴ ስብሰባ ወቅት አስተያየት አላቀረባችሁም የሚል እንድምታ ያለውን መልእክት ቃል አደረጉ። ቢሆንም ሰነዱ በጉባኤው ሙሉ ድምፅ ጸደቀ። በመተካካቱ የተፈጠረው ቂምና ቁርሾ ግን ውስጥ ለውስጥ እየተፋፋመ ነው። አብዛኛው የጉባኤው ተሳታፊዎች በከባድ የሐዘን ስሜት ውስጥ ከመሆናቸው በላይ አንጋፋ መሪዎቹ በሙሉ ፖለቲካዊ ጤንነትና ጓዳዊ ግንኙነት እንዳሉ በማሰብ በጉባኤው ውይይት ወቅት የሚታዩትን ጥቃቅን የመኮራረፍ ምልክቶች ልብ አላሏቸውም። ስለሆነም ጉባኤተኛው የማዕከላዊ ኮሚቴ ሪፖርት ወደሚወያይበት ምዕራፍ አመራ። በጉባኤው ዋዜማ ወቅት የጉባኤ ተሳታፊዎች በቡድን ተከፋፍለው በቀረበው የማዕከላዊ ኮሚቴ ሪፖርት ላይ ተወያይተዋል። የቡድን መሪዎች የውይይቱ ሪፖርት ለጉባኤው ለማቅረብ ተጨንቀው እና ተጠበው ተዘጋጅተውበት አድረዋል። በቡድናቸው የቀረበው ሐሳብ በተገቢው ማንጸባረቅ ስላለባቸው የድርጅቱ አመራር በሙሉ በሚሳተፍበት መድረክ ፊት ሲቀርቡ ለትዕዝብት ስለሚዳረጉ እግረ መንገዳቸውም ቀጣይ ምድባቸውን ለማመቻቸት ጠቃሚ መድረክ ነው። የቡድን መሪዎቹ በቡድናቸው የተነሱት አንኳር ሐሳቦች፣ ማብራሪያ የሚፈልጉ ጥያቄዎች፣ እንዲሁም በጉባኤው ቢታዩ ይመረጣል ብለው የለዩዋቸው ነጥቦች እንደተለመደው ለጉባኤተኛው እያቀረቡ ናቸው። በማዕከላዊ ኮሚቴ ተዘጋጅቶ የቀረበው ሪፖርት የልማት፣ የዲሞክራሲ ግንባታ እና የመልካም አስተዳደር እንዲሁም የድርጅቱ ሁኔታ ሰፊ ሽፋን በመስጠት ተዘጋጅቷል። በቡድኖች ውይይት ወቅት በመተካካት በአመራሩ የሚታየው የክራይ ሰብሳቢነት ችግር፣ የአመራሩ የትግል አንድነት፣ በህዝብ ያለው የመልካም አስተዳደር እጦት፣ በቀሪዎቹ ሁለት ዓመታት የተያዙ የልማት ግቦች ስኬት አስተማማኝነት የሚመለከቱ ጉዳዮች ተነስተዋል። የጉባኤው የጋራ ውይይት ማዕከል ግን ለየት ባለ ሁኔታ በውስጥ ድርጅት ጉዳይ በተለይም ከክልሉ አመራር ጋር በተነሱ ነጥቦች ላይ ትኩረት ስቧል። ነገር ግን በተነሱት ጥያቄዎች ላይ የሚሰጡት መልሶች የተለመዱ ናቸው። ክራይ ሰብሳቢነት ላይ አጠቃላይ እርግማን ከማውረድ ባለፈ ሌባው አይነካም፣ እገሌ ሌባ ነው ብሎ መናገር ነውር ከሆነ ሰንብቷል፣ አጠቃላይ የክራይ ሰብሳቢነት ምንጮች እና አደጋዎች እንዲሁም መፍትሄዎች በመሽመድመድ ማውራት ፋሽን ሆኗል፣
በዚህ ጉባኤም የተለመዱ ቅጽሎች እየተደረደሩ ናቸው። ታመራሩ የሚታይ የክራይ ሰብሳቢነት ችግር ከነባራዊ ፖለቲካዊ ኢኮኖሚ መነጫል አጠቃላይ ስርዓቱ ድቀትን ያስከትላል የመለስ ሌጋሲ አደጋው ውስጥ ይጥላል ወዘተ የሚሉ የተለመዱ ሀገሮች ከላይስ ላይ እየተደረደሩ የጉባኤው ተሳታፊዎች ጆሮ ነው የማደንቆር ስብከት አጥሏል። ሁሉንም ተሳታፊ በመቅደም ሐሳብ የመስጠት ድል ወስደው የክራይ ሰብሳቢነት አደጋ የሚተነትኑት ራሳቸው በሌብነት የሚጠረጠሩ አመራሮች ሆነዋል። በርከት ያሉ የጉባኤው ተሳታፊዎች የሌቦችን ድስኩር በትግስት ለመከታተል ከብዷቸዋል። ሽንት ቤት ለመጠቀምና ውሃ ለመጠጣት የሚሉ ምክንያቶች እየፈጠሩ ከአደራሹ ወጣ ገባ የሚሉ ተሳታፊዎች በስተዋል። ተሳታፊዎቹ ተጨባጭ ማስረጃ ባለመያዝም ሆነ ቀጣይ በሚኖራቸው ስራና ህይወት በመስጋትም በሌቦች ላይ ገፍተው እስከ መጨረሻ የመታገል ወኔያቸው ላሽቋል። ከአደራሹ በር ሲወጡ የሚከፍሉት ዋጋን ስለሚያውቁ በምን አገባኝ ስሜት ዝምታን መርጠዋል። ጉባኤተኛው ኪራይ ሰብሳቢነትን በሚመለከት ጉዳይ የሆዱን በሆዱ ይዞ በውይይቱ የሚቀርበውን ቀልድ በዝምታ አዳምጧል። ማነሳት ውስጥ ይቀቀላል። አመት ግን መብትም ባይሆን በውስጥ ታዋቂነት የተፈቀደ መስሏል። ተሳታፊዎቹ ከአደራሹ ወጣ ብለው የማዕከላዊ ኮሚቴ አባላት ሁኔታን እያነሱ ሲያወጉ ራሳቸው ተደብቀው የዘረፉትና እርስ በርሳቸው የተዋወቁ ተመልሰውኛን መጠየቃቸው ያሳዝናል እያሉ ከፍተኛ አመራሩን በሐሜት መቦጨቃቸውን አጥለዋል። ውይይቱም በዚህ ሁኔታ ውስጥ ከሌብነቱ ወደ መተካካቱ ተሸጋግሯል። በዚህ ጉባኤ የሚሰናበቱት አራት አንጋፋ አመራሮች እና አምስት ሌሎች የማዕከላዊ ኮሚቴ አባሎች ናቸው። ከአንጋፋዎቹ አቶ አባይ ጻሃዬ ከስራ አስፈጻሚ ወደ ማዕከላዊ ኮሚቴ አንድ ደረጃ ዝቅ የሚሉ ሲሆን ከማዕከላዊ ኮሚቴው ጠቅልለው የሚሰናበቱት አቶ ስዩም መስፍን፣ ዶክተር አርከበ ቁባይ፣ አቶ ብርሃነ ገብረ ክርስቶስ እና አቶ ዘራ ያስገዶም ናቸው። አቦይ ስብሃት ከአምስት ዓመታት በፊት ቢሰናበቱም በአጠቃላይ በመተካካቱ ሂደትና አፈጻጸም ምቾት እንደማይሰማቸው በተለያዩ ሚዲያዎች በድፍረት ሲናገሩ ቆይተዋል። መተካካቱ በእቅዱ መሰረት መፈጸም አለበት ብለው በአቋማቸው ከጸኑ የሥራ አስፈጻሚ ኮሚቴ አባሎች መካከል የድርጅቱ ሊቀመንበር እና ምክትል ሊቀመንበር አቶ አባይ ወልዱና ዶክተር ደብረ ጽዮን ገብረ ሚካኤልን ጨምሮ አቶ ቴዎድሮስ አጎስ፣ ወይዘሮ አዜብ መስፍን፣ አቶ በየነ ምክሩ እና ሌሎችም ናቸው። የመተካካቱ እቅድ እንደ አንድ የአቶ መለስ ሌጋሲን የማስቀጠል ስራ አድርገው ከማመናቸውም በላይ አዲሱ ትውልድ በድርጅቱ አመራር የመካተት ስራው መጓተት የለበትም የሚል ምክንያት ደጋግመው ሲያቀርቡ ይስተዋላል። ነገር ግን ውስጥ ለውስጥ ገፊና ተገፊ በሚል ከአንጋፋዎቹ ጋር ተፋጠዋል። በዚህ ጉባኤ ውስጥ ለውስጥ የእግር እሳት የሆነው ጉዳይ የአመራር መተካካት ሆኗል። በመሆኑም በዚህ ዙሪያ ከቡድኖች በርከት ያሉ ጥያቄዎች ተነስተዋል። አብዛኞቹ ጥያቄዎች ብቁ ተኪ የአመራር ገና ስላልተፈጠረ ነባር አመራሮች ሳይተኩ እንዲቀጥሉ የሚተውቱ ናቸው። የድርጅቱ ሊቀመንበርን ጨምሮ የሥራ አስፈጻሚ ኮሚቴ አባላት በዚሁ ጥያቄ አስቀድመው አስተያየት ከመስጠት ተቆጥበዋል። ቅድሚያ የጉባኤው ተሳታፊዎች አስተያየታቸውን እንዲሰጡ ተፈልገዋል። በዋነኛነት ግን ተተኪ አንጋፋ አመራሮች ምን እንደሚሉ ሰምተው ተመጣጣኝ ግብረ መልስ ለመስጠት አድፍጠው እየተከታተሉ ናቸው። በሂደትም አንጋፋዎቹ አስተያየታቸውን ማቅረብ ጀምረዋል። ቀዳሚው አስተያየት ሰጪ አቶ አባይ ጻሃዬ ሆኗል። አቶ አባይ ጻሃዬ የመተካካት አስፈላጊነትን በመደገፍ በሰፊው ለማብራራት ጥረት አድርገዋል። በትግራይ ከተሰሩ ብዙ መልካም ስራዎች ለሀገርም እንደ ምርጥ ተመክሮ ያገለገሉ በመሆናቸው ይህንን ስራ የመሩ አመራሮች ተኪ ማዕከላዊ ኮሚቴ ሆነው ለመመረጥ የሚችሉ እንዳሉ ማረጋገጫ ነው ብለዋል። ነገር ግን ውስጥ ለውስጥ አቶ አባይ ጻሃዬ በዚህ ጉባኤ ከስራ አስፈጻሚ ኮሚቴ አንድ ደረጃ ዝቅ ቢሉም ቀጣዮቹን ሁለት ዓመታት በማዕከላዊ ኮሚቴ ስለሚቀጥሉ በመተካካቱ ብዙም የከፋቸው አይመስልም መባሉ አልቀረም። በሌላ መልክም በአቶ መለስ መስዋዕትነት ማግስት እየተካሄደ ባለው መተካካት ላይ ግልጽ ተቃውሞ ማቅረብ ከባድ ዋጋ እንደሚያስከፍልም እሙን ነበር። በመቀጠልም እድሉ ለአቦይ ስብሃት ነጋ ተሰጥቷል። አቦይ ስብሃት ግን የማያምኑበትን ከመናገር ተቆጥበው የመተካካቱ ነጥብ በይደር እንዲቆይ ይፈልገዋል።
ስለሆነም በጉባኤው በተነሱ ሌሎች አንኳር ነጥቦች ገንቢ የሆነ አስተያየት አቅርበው በመተካካትን በሚመለከት መጨረሻ ላይ ያለኝን ሐሳብ አቀርባለሁ ብለው አልፈውታል። አባይ ስብሐት የመተካካቱን አስፈላጊነቱ እንደሚደግፉ ሲገልጹ የቆዩ ቢሆንም መተካካት የሌለባቸው ተተክተዋል፣ መቅረት የሌለባቸው ቀርተዋል እያሉ በተለያዩ ሚዲያዎች ወደ መደመጣቸው አብዛኛው ጉባኤተኛ ይገነዘባል። የፈለጉትን በመናገርም ሆነ በማድረግ የማይታሙ ቢሆንም በዚህ ወቅት ግን የጉባኤው ሁኔታን ገምግመው መተካካትን በሚመለከት ይለፈኝ ብለዋል። በተለውም አቶ ስዩም መስፍን እድላግን ተዋል። አቶ ስዩም በተመሳሳይ መልኩ በጉባኤው በተነሱ ጉዳዮች ላይ በመንተራስ ለጉባኤተኛው ተቃሚ ሐሳቦች ያካፈሉ ቢሆንም በማዕከላዊ ኮሚቴ ሪፖርት ውይይት ወቅት መተካካትን በሚመለከት አስተያየት ከመስጠት ተቆጥበዋል። ሌሎች በመተካካት እቅዱ በጉባኤው እንደሚተከሉ የሚገመቱት አንጋፋ አመራሮችም በመተመሳሳይ መልኩ በሪፖርቱ ውይይት ወቅት ስለመተካካት በሚመለከት ድጋፍም ሆነ ተቃውሞ ሳያቀርቡ ቀርተዋል። እምነታቸውና ስሜታቸውን ስለደበቁ እንጂ አንዳንዶቹ የመተካካቱ አፈጻጸም ካለመቀበላቸው በላይ ለራሳቸውም ልንተካ አይገባንም የሚል አቋም የያዙ ናቸው። መድረኩ መተካካቱን ለማስፈጸም ቁርጠኛ አቋም ለያዙ የድርጅቱ ስራ አስፈጻሚ ኮሚቴ አባላት ክፍት ሆኗል። ይህን ድል ተጠቅመው አስተሳሰባቸውን በጉባኤተኛው የበላይነት እንዲያገኝ ተግተው እየሰሩ ናቸው። የድርጅቱ ሊቀመንበር አቶ አባይ ወልዱ እና ምክትል ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የመሳሰሉ ስለ መተካካት አስፈላጊነት አቶ መለስ በሕይወት በነበሩበት ወቅት ማን መቼ እንደሚተካ ተወስኖ በእቅድ መልክ መቀመጡ፣ አሁንም በተቀመጠው እቅድ እንዲፈጸም ማድረግ የአቶ መለስ ሌጋሲን የማስቀጠል አካል መሆኑ ወዘተ አስተያየቶች በማቅረብ የጉባኤውን ተሳታፊዎች ለማሳመን ጥረት አድርገዋል። የድርጅቱ ስራ አስፈጻሚ ኮሚቴ አባላት አስቀድመው ያስቀመጡት ውሳኔ ፈተና ውስጥ እንዳይገባ ጉባኤተኛውን ለማሳመንና ውሳኔውንም ተግባራዊ ለማድረግ ጥረት አድርገዋል። የድርጅቱ ስራ አስፈጻሚ ኮሚቴ አባላት አስቀድመው ያስቀመጡት ውሳኔ ፈተና ውስጥ እንዳይገባ ጉባኤተኛውን ለማሳመንና ውሳኔውንም ተግባራዊ ለማድረግ ጥረት አድርገዋል። ይህን ታሳቢ በማድረግ መተካካቱ ከማዕከላዊ ኮሚቴ ሪፖርት ውይይት ጋር በማስተሳሰር ተከታታይ አስተያየት አቅርበዋል። የድብብቆች ጨዋታው ቀጥሏል። በዚሁ ጉባኤ የተነሳው እና በተገቢው ሳይፈተሽ የቀረው ወሳኙ ጉዳይ በአመራር ውስጥ ያለው የትግል አንድነት፣ አድርባይነት፣ አለመተጋገል እና የመቧደን ምልክቶችን የሚመለከቱ ናቸው። አቦይ ስብሐት ነጋና አቶ ስዩም መስፍን በእነዚህ ነጥቦች ጥያቄ አዘል አስተያየቶች ሲሰጡ ውስጣዊ ቅሬታቸውን የሚያንጸባርቁ ምልክቶች ተስተውሏል። አቶ አባይ ወልዱ የማጠቃለያ ሐሳብ ሲያቀርቡም ትኩረት አድርጎ ላስተዋለ ሰው ውስጥ ለውስጥ የድብብቆች ጨዋታው ምልክትን መገንዘብ ይቻል ነበር። አቦይ ስብሐት ነጋ የክልሉ መንግስትና የድርጅቱ ድክመቶች በጉባኤው እንዲጎሉ መፈለጋቸው ይስተዋል ነበር። አቦይ ስብሐት በዚሁ ነጥብ ጥያቄም አስተያየትም ሲሰነዝሩ ህወሓት 80% ያክል መመዘኛው በትግራይ ክልል የፈጠረው መንግስት በክልሉ ህገ መንግስት የተቀመጠው የስልጣን ክፍፍል መሰረት አድርጎ ሲሰራ ማየት መሆኑን አስታውሰው ጉባኤው ይህንን በትኩረት እንዲፈትሸው አሳስበዋል። ቀጠል አድርገውም በያዝነው ዓላማ ምክንያት በአሁኑ ወቅት ጠላቶቻችን ምን እየሰሩ እንደሆነ ብናውቅ እንኳን በመቧደን ውስጥ ልገባ እንቅልፍም አይወስደንም ነበር የሚል ሐሳብ ሰንዝረዋል። የአቦይ ስብሐት አስተያየት በጥሞና ቢመረመር በአመራር ውስጥ የመቧደን ችግር እንዳለ የሚያመለክት ግልጽ የሆነ መልእክት በጉባኤ ውስጥ አንስተዋል ማለት ይቻላል። የመቧደን ችግር ያሉት ለማን እንደሆነ ከውስጥ ያለው መቋሰል ለሚያውቅ ብቻ ግልጽ ነበር። ነገር ግን የተቧደኑ አመራሮች ብዛትና ውስብስብነት ሲታይ በድርጅቱ ለብዙ ዓመታት የተሰራበትና በሂደት በተለያዩ ትስስሮችና እንደ ብረት እየጠነከረ የሄደ መሆኑ ስለሚታወቅ ችግሩን ለመቅረፍ በድፍረት አፍረጥሮ የሚናገር ሰው አልነበረም። ከተነካም አቦ ስብሐትም በአንዱ ወይም በሌላው የመቧደን ሰንሰለት አሉበት የሚል አይጠፋም። ውስጥ ለውስጥ ያለው የአንጋፋዎቹ የመቋሰል ችግር በተለያዩ መልእክቶች መተላለፋቸውን ቀጥሏል። አቶ ስዩም መስፍን እድል አግኝተው ጠንከር ያሉ ጥያቄ አዘል አስተያየቶችን ሰንዝረዋል። አቶ ስዩም ከቡድኑ የተነሱት ጥያቄዎች ጥርጣሬና ስጋት አዘል በመሆናቸው ደስ ብሎኛል ካሉ በኋላ ከአቶ መለስ ህልፈት በኋላ ያለው ህወሓት
አቶ መለስ በህይወት በነበሩበት ወቅት የነበረ ነውን የሚል ጥያቄ ሰንዝረዋል። አቶ ስዩም ያስተላለፉት መልእክት በአንድ መኩል በእናቶ አባይ ወልዱ መሪነት ህወሓት እየተበላሸ ነው የሚል ሲሆን፣ በሌላ መልኩም ከአቶ መለስ በኋላ ድርጅቱ በተለያየ ሁኔታ ውስጥ ለሚገኝ መተካካቱ ዳግም ቢታይ የሚል የውስጣቸውን ስሜት ያንጸባረቁበት መሆኑን መገመት ይቻላል። አቶ አባይ ወልዱም ለዚሁ የሚሆን የመልስ ምት ማቅረባቸውን ቀጥሏል። አቶ አባይ ወልዱ በዩቲዩብ በተነሱ ነጥቦች የማጠቃለያ ሐሳብ በሰጡበት ጊዜ አቶ ስዩም መስፍን ላነሷቸው በርከት ያሉ ነጥቦች መልስ ሲሰጡ፣ በአሁኑ ጊዜ ማናችንም አቶ መለስን አንተካም፣ የአቶ መለስ አይነት አቅም ያለው መሪም በድርጅታችን ውስጥ የለም ብለዋል። በወቅቱ በስጣቸው ያለው የስልጣን ትርምስ ለሚያውቅ ሰው በአቶ አባይ ወልዱ የተሰጠው መልስ መተካካቱ በተያዘለት እቅድ እንደሚፈጸምና ተተኪዎችም የተለየ አቅም እንደሌላቸው ለማመላከት ጥረት እያደረጉ መሆናቸው ግልጽ ነበር። ከዚህም በተጨማሪ አቶ ስዩም መስፍን በልማታዊ ሰራዊት ግንባታ መመዘኛው ሂደቱ እንጂ ውጤቱ አይደለም ብለው የሰጡት አስተያየት አቶ አባይ ወልዱ በተጻራሪ መመዘኛዎቹ ሂደቱም ውጤቱም ናቸው በሚል አጠቃለሉታል። አቶ አባይ ወልዱ በልማታዊ ሰራዊት መመዘኛ ላይ የሰጡት መልስ ትክክል ቢሆንም እግረ መንገዳቸውን አቶ ስዩም በልማታዊ ሰራዊት ግንባታ ያላቸው እውቀት እንብዛም እንደሆነ ለማሳየት ጥረት ሳያደርጉ አልቀሩም። ከመገፋፋቱም በተጨማሪ በመድረኩ የሚታየው መጎናተል የሁለቱንም ስሜት እየተጎዳና በእልህ ውስጥ እየገቡ በመሆናቸው የድርጅቱ የአመራር አንድነት እየተጎሳቆለ እንደሚሄድ አመላካች ነበር። አቶ አባይ ወልዱ አቦይ ስብሃት ባነሷቸው ነጥቦች መልስ ሲሰጡ ህገ መንግስታዊ የስልጣን ክፍፍል በሚመለከት በአስረኛው ጉባኤ አቶ መለስ በህይወት እያሉ የተገመገመና ችግሩን ለማሻሻል ጥረት እየተደረገ ነው የሚል አቦይ ስብሃት አዲስ ነገር እንዳላቀረቡ የሚያመላክት መልስ ሰጥተዋል። በመቀጠልም አቶ አባይ ወልዱ ሲናገሩ አሁንም በአመራሩ አድርባይነትና የመጠቃቃት ችግሮች መኖራቸውን ገልጸው የመቧደን ችግር መኖሩ ግን እንዳልተገመገመ ደምድመዋል። ግልጽ ባልሆነ መልክም ቢሆን በሁለቱም ገጽ አንዱ አንዱን ተቧድነህ ጥቃት እየፈጸምክ ነው እየተባባሉ እንደነበረ በጊዜ ሂደት ፍቺ ተገኝቶለታል።